በ18ኛው ክፍለ ዘመን ሴቶች በተለያዩ ፋብሪካዎች በሚሰሩበት ወቅት የመብት ረገጣና ጭቆና ሲደርስባቸው እንደነበር ታሪክ ያስረዳል። ይህንን ጭቆናና በደል ለማስቆም ባለም አቀፍ ደረጃ ማርች የሴቶች ቀን ተብሎ በየዓመቱ ይከበራል። የደቡብ ክልል ግብርና ቢሮ የዘንድሮን ዓለም አቀፍ የሴቶች ቀን በተለያዩ ዝግጅቶች ሲያከብር የቢሮ ምክትል ኃላፊ አቶ አዛዝ ያልዬ በኢትዮጵያ ውስጥም ለሴቶች የሚሰጠው አመለካከት ከወንድ የተለየ እንደነበር አስታውሰዋል። ወላጅ በወንድና ሴት ልጆችን እኩል የማይበት ለወንድ ልጆች የተሻለ ትምህርት የተሻለ ቤት ቦታ የሚያወርስበት ሀብት ባለቤት እንዲሆኑ የሚያደርግበት የስራ ጫና ደግሞ በሴቶች ላይ የሚፈጥርበት ጊዜ ነበርና ይህ ጊዜ ወደ ኋላ እንዲቀሩ እህቶቻችን አድርጓል። ዓለም አቀፍ የሴቶች ቀን በየዓመቱ መከበሩ ለሴቶች የሚሰጠው ፋይዳ ትልቅ እንደሆነ በደቡብ ክልል ሴቶች ህፃናት ጉዳይ ቢሮ የሴቶችና ህፃናት ማካተት ተጠቃሚነት ማረጋገጥ ዳይሬክተር ወይዘሮ አበበች ይልታሞና በደቡብ ክልል ግብርና ቢሮ የስራተ ጾታ ባለሙያ ትዝታ ግዛው ተናግረዋል። ማርች 8 የድል በዓል ነው። ከዚህ ቀደም ተነበሩ ባለም አቀፍ የነበሩ ሴቶች ከነበረው ጭቆናና ግፍ ለመላቀቅ ትግል ያደረጉበትና በትግላቸው የተለያዩ የአሰራር ለውጥ የህግ ለውጥ አገር ዓለም አቀፍ ጀምሮ እስከ አገር አቀፍ ድረስ ያሉ ለውጦች የነሱ የትግል ውጤቶች ናቸው። እኩልነታችን የተረጋገጠበት ቀን ነው። እንደዛ ሲባል እኩልነት ሲባል ሴቶች በሚሰሩበት ስራ መስክ ላይ ከወንዶች ጋር እኩል እንደሆኑ በምንም እንደማያንሱ እንዲሁም በውሳኔ ሰጭነት የሴቶችን ተሳታፊና ተጠቃሚነት ማረጋገጥ ላይ የሁሉም ቢሆንም የሴቷ ድርሻ ደግሞ የጎላ ነው። በዓሉን ከማክበር በዘለለ ትርጉም ያለው ስራ ሊሰራ እንደሚገባም ገልጸዋል። ሴት እናት ናት፣ ሴት እህት ናት፣ ሴት ልጅ ናት፣ ሴት ሀገር ናት። ሴቷን ዝቅ አድርጎ ወንዱ ከፍ ተብሎ ምታይ ነገር በአሁኑ ጊዜ ላይ የለም። ይሄን ለማስታወስ ነው ይሄን ማርቼትን እያከበርን ያለ ነው። ሁሉንም ሴት ተደራሽ አድርጎ ሁሉም በኢኮኖሚ በማህበራዊ በፖለቲካው ዘርፍ ተጠቃሚ እንዲሆኑ ከማድረግ አንጻር በእርግጥ ጥረቶች እየተደረጉ ነው። ነገር ግን ሙሉ እንዳልሆነ ነው። ሴቶቹ ደግሞ የተመቻቸላቸውን ምቹ ሁኔታ ተጠቅሞ ትግል አድርጎ የራሳቸውን ጥቅምና መብት ሊያስከብሩ ይገባል። በሴቶች ላይ የወጡ ፖሊሲዎችን በአግባቡ መተግበር ላይ ሰፊ ውስንነቶች እንዳሉ የደቡብ ክልል ግብርና ቢሮ ምክትል ኃላፊ አቶ አዛዝ ያልዬ ተናግረዋል። ቢሮአችን ያለው የሴቶች ቁጥር ስናይ ቁጥራችን በህዝባችን መጠን አይደለም፣ ውስንነት አለ። ይህን ጫና በቀጣይ በትግል የምንሰብርበት አሁንም የተፈለገ ውጤት እንደ ቢሮም ያልመጣበት ነው። በአመራር ደረጃም እነዚሁ የተፈለገ ውጤት አልመጣም። በተወሰኑ ስራ ዘርፎች ላይ ካሉት በስተቀር ይህ ለውጥ አልመጣም። ይህን ለውጥ ካላመጣን በአንድ እጅ እንደ መስራት ነው። ጠንካራ ሀገር ለመገንባት ሴቶችን መፍጠር እንደሚገባ የገለጹት አቶ አዛዜ ለተግባራዊነቱ ደግሞ ርብርብ ይጠይቃልም ብለዋል። ሁለቱም እኩል የሚደመጡ ከሆነ የውሳኔ ሀሳብ አቅርቦ በሀሳብ በላይነት የሚወሰን ከሆነ ይህ ቤተሰብ ጠንካራ ነው፣ ይህ አገርም ጠንካራ አገር ይሆናል። ጠንካራ አገር ለመገንባት ጠንካራ ሴቶችን መፍጠር የግድ ይላል። የዘንድሮን ዓለም አቀፍ የሴቶች ቀን በሀገር አቀፍ ደረጃ ለ47ኛ ጊዜ ሲሆን እኔ የህቴ ጠባቂ ነኝ በሚል መሪ ቃልን የተከበረውም